ለተለያዩ ስራ ልንጠቀምባቸው የምንችላቸው የመኪና አይነቶችን በዛሬው ቪዲዮ የጥንቅር ይዤላችሁ መጥቻለሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ በተመጣጣኝ ዋጋ ከ350,000 ብር ጀምሮ ምርጥ የስራ መኪኖችን ወደ 19 አካባቢ መኪናዎችን ይዤላችሁ መጥቻለሁ። በቆይታዬ ውስጥ እነዚህ መኪኖች ኢንፎርሜሽናቸውን፣ ያሉበትን ሁኔታ፣ ሙሉ መረጃቸውን አደርሳችኋለሁ። እናንተ የሚጠበቀው ቪዲዮውን ላይክ በማድረግ እንዲሁም ደግሞ ለቤቴ አዲስ የሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ የደውል ምልክቷን ኦል ማድረግም አትርሱ ማለት ነው። ምክንያቱም በየቀኑ የሽያጭ ሁኔታንና የተለያዩ የቢዝነስ ሀሳቦችን እንዲሁም መረጃዎችን ከፈለጉ በማርቲ ገበያ ያገኛሉ። ለዚህም ነው ቪዲዮዬን ሼር፣ ላይክ፣ ሰብስክራይብ አድርጉ የምላችሁ። ሼር ማድረጋችሁ አትርሱ። ምክንያቱም ብዙ ወገኖቻችን ቪዲዮውን ፈልገውት የሚፈልጉትን ነገር ማግኘት ስላይችሉ ሲቀሩ ዝም ብለው ገንዘባቸውን አስቀምጠው እጃቸውን አጣጥፈው ይቀመጣሉ። በዚህ ሰዓት ውሸታምና በላተኛ ስለበዛ ብዙዎች እምነት የላቸው። ነገር ግን እኔ የማቀርባቸው ከመሸጣቸው ውጪ ምንም አይነት የመጭበርበር አደጋ አያስጋጥማችሁም ማለት ነው። አብዛኛው ዛሬ ይዣቸው የመጣሁት የባንክም አላቸው ማለት ነው። ቆይታችሁን ከኔ ጋር አድርጉ። በመጀመሪያ ይዤላችሁ የመጣሁት ቶዮታ ኮሮላ 2003 ሞዴል ሲሆን ሴሌዳ አአ ኮድ 2 ነው። ካምቢዮ ማኑዋል ነው። ዋጋው 1,150,000 ብር ነው። ባንክ 350,000 ብር ባንክ ይከፍልላችኋል። ካሽ ደግሞ 800,000 ብር እናንተ ትከፍላላችሁ ማለት ነው። በመቀጠል ቶዮታ ሲንግል ካፕ ዲፎርዲ ነው ሞተሩ ማለት ነው። የተጓዘው ማሌጁ 150,000 ኪሎ ሜትር ተጉዟል ማለት ነው። ማኑዋል ነው። ካምቢዮ ማኑዋል ነው ብያችኋለሁ። B26 ኮድ 2 ነው ታርጋው ማለት ነው። ቬሪ ኤክሰለንት ኮንዲሽን ላይ ያለ መኪና ነው። ዋጋው 2,300,000 ብር ሲሆን ባንክ 500,000 ብር ይከፍልላችኋል። ካሽ 1,800,000 ብር ካሽ ትከፍላላችሁ ማለት ነው። በመቀጠል ቶዮታ ፕላትስ ነው። 1.0 ሊትር ወይም ኢንጂን ናት። ቤንዚን ነው የሚወስደው። አውቶማቲክ ነው። 2002 ሞዴል ሪያል ነው። B08 ኮድ 3 ነው። ቬሪ ኤክሰለንት ኮንዲሽን ላይ ያለ መኪና ነው። ዋጋው 1,150,000 ብር ነው። ባንክ የለውም ይሄ። በመቀጠል ቶዮታ ሂሉክስ ሬቮ የሚባል መኪና ሲንግል ካፕ ነው። 2.4 ወይም ደግሞ 2.4 ሊትር ነው። ድራይቭ 4WD ነው። እሺ ማኑዋል ነው። 2017 ሞዴል ነው። የተጓዘው ማሌጁ 60,000 ነው። 2016 ጎግል 12ኛው መንዝ ላይ ነው ወይም ሞዴሉ ማለት ነው። የ2016 12ኛው ወር ላይ የተመረተ ነው ማለት ነው። B36 ኮድ 2 ነው። ዳይሬክት ኮንዲሽን ነው። ዋጋው 2,950,000 ብር ነው። ይሄም ባንክ የለውም። በመቀጠል ሱዙኪ ካሪ 1999 ሞዴል ሴሌዳ ካምቢዮ ማለት ነው። ጋም 00 ኮድ 2 ነው። ካምቢዮ ማኑዋል ነው። ዋጋ 750,000 ብር ነው። 750,000 ብር። ቶዮታ ኮሮላ 2003 ሞዴል ሴሌዳ አአ A35 ኮድ 2 ካምቢዮ አውቶማቲክ ዋጋ 1.3 ነው ማለት ነው። ይህንንም ለምትፈልጉ ነገር ግን ሁሉም 2% ኮሚሽን አላቸው። በነገራችን ላይ ኮሚሽን አላነሳም፣ ያው ታስባላችሁ በማለት ነው። ስታሪክስ 2013 ሃዮንዳይ ስታሪክስ ነው። ግራንድ ስታሪክስ ነው። ቦዲ ታይፑ ማለት ነው። 4 ሲሊንደር ነው። 2.4 ሊትር ነው። እሺ 5 ስፒድ አውቶማቲክ ነው። ከለርስ ሪቨር ኤ 79 ኮድ 2 ነው።
ማሌጁ 133000 ኪሎ ሜትር ተጉዟል ማለት ነው። ዋጋው 2 ሚሊዮን ብር ነው። ይሄንንም መግዛት ትችላላችሁ ማለት ነው። Toyota Vitus Yaris 2000 ሞዴል ሴሌዳ AA A35 ኮድ 2 ነው። ካምቢዮ ማኑዋል ነው። ዋጋ 850000 ብር ነው። 850000 ብር። Toyota RAV4 2015 ሞዴል ማሌጁ 45000 ነው የተጓዘው። ታይፑ AWD ነው። ዋጋው 4 ሚሊዮን 700000 ብር ነው። ካሽ ነው ይሄም የሚሸጠው ማለት ነው። በመቀጠል Toyota Shark D4D 2008 ሞዴል ኦሮ 80 ኮድ 3 ነው። ካምቢዮ ማኑዋል ነው። ዋጋ 1 ሚሊዮን 680000 ብር ነው። Toyota Hyrux 2014 ሞዴል ኦሮ 36 ኮድ 3 ካምቢዮ ማኑዋል ሞተር አልፈታም። ዋጋ 2 ሚሊዮን 100000 ብር ነው። Toyota Hyrux 2014 ሞዴል ኦሮ 40 ኮድ 3 ነው። ካምቢዮ ማኑዋል ነው። ሞተር አልፈታም። 2 ሚሊዮን። Toyota Hyrux 2014 ሞዴል ኦሮ 39 ኮድ 3 ካምቢዮ ማኑዋል ሞተር አልፈታም። ዋጋ 2 ሚሊዮን ነው ማለት ነው። ተመሳሳይ አይደሉም። ስለዚህ እንዳትሳሳቱብኝ ማለት ነው። 39 እና 40 ተከታታይ መነሻ ያላቸው ናቸው። Toyota Yaris Compact 2012 ሞዴል ሴሌዳ AA B44 ኮድ 3 ካምቢዮ አውቶማቲክ ሞተር አልፈታም። ዋጋ 1.2 ሚሊዮን ነው። በጣም ምርጥ መኪና ነች። እቺን መኪና እጃችሁ ማስገባት ትችላላችሁ ማለት ነው። Shark D4D የሀገር ውስጥ ቫን ነው። 2007 ሞዴል ሴሌዳ ኦሮ ኮድ 3 ነው። ካምቢዮ ማኑዋል ነው። ሞተር አዲሷል። ዋጋ 1.5 ሚሊዮን ይባላል። Toyota Shark D4D ቫን 2008 ሞዴል ሴሌዳ ኦሮ ኮድ 3 ነው። ካምቢዮ ማኑዋል ነው። ሞተር አልፈታም። ሁሉ ነገሩ የፋብሪካ ነው። ዋጋው 2 ሚሊዮን 200 ሺህ ብር። ቪትስ ያሪስ ነው። ትራንስሚሽኑ ማኑዋል 2003 ሞዴል 2002 ጎግል 2010 ነው። ኦን ጎግል የተደረገው ማለት ነው። ቀለም የደረበ ነው። ሞተር አዲሷል። ግጭት የለውም። ቦዲው ላይ ትንሽ ኩርኩም አለው። ዋጋው 900 ሺህ ብር ይባላል ማለት ነው። ሞዴል ካሪ ኪው የምትባል መኪና አይዱ ነው። ይቺ መኪና ማለት ነው። ሞዴል 2007 ሞዴል ነች። ዋጋዋ 350 ሺህ ብር ብቻ ከፍላችሁ ማኑዋል ናት መውሰድ ትችላላችሁ ማለት ነው። ላንድ ክሮዘር 2008 ሞዴል ዋጋው 3.5 ወይም 3 ሚሊዮን 500 ሺህ ብር ይባላል። ድርድር አለው። በጣም ምርጥ መኪና ነው። በመጨረሻም ቤት አቀርብላችኋለሁ። አንድ ምርጥ ቤት አለኝ። የሚገኘው አያት 72 አካባቢ ነው። በጣም ምርጥ ቦታ ነው። እጅግ በቅናሽ ዋጋ ነው። አያት 72 አካባቢ የሚሸጥ ቦታ 220 ካሬ ሜትር ላይ ያረፈ መኪና ቤት ነው። G+1 ሰርቪስም ያለው ነው። ዋጋው 18 ሚሊዮን ይባላል። ውስን ድርድር አለው። ይህንንም ለምትፈልጉ እጄ ላይ ይገኛል ማለት ነው። ማሳሰቢያ፣ ያመረታችሁትን የሀገር ውስጥ ማሽነሪዎች፣ የተለያዩ የምርት ማምረቻ ማሽኖች ማስተዋወቅ ወደ ሚዲያው እንዲደርስላችሁ ለምትፈልጉ ወገኖቼ ይህንን ማስታወቂያ በነፃ በዩቲዩብ ቻናል እንዲሁም በቲክቶክ ተከታዮች እንዳሉኝ ታውቃላችሁ። በፌስቡክም ማስታወቂያውን መስራት ስለምችል በነፃ አስተዋውቅላችኋለሁ። ምንም አይነት ክፍያ አልጠይቅም። ከእናንተ የሚጠበቀው እውነተኛ መረጃን ብቻ ስለ ማሽኑ ወይም ደግሞ ስለምሰሩት ምርት ማስታወቂያውን ስትሰጡኝ ትክክለኛና ምንም አይነት ውሸት የሌለው ከስተመር ሲመጣ
በትክክለኛ መንገድና በትህትና የምታናግሩ ከሆነ በማርቲ ገበያ ቻናል ፔጅ የተለያዩ ሶሻል ሚዲያዎች ላይ ሊለቀቅላችሁ ይችላልና በውስጥ መስመር በማስቀምጠው ስልክ ቁጥር ገብታችሁ እባክሽን ይህን ነገር አስተዋውቂልን ብላችሁ ማስቀመጥ እንድትችሉ ስነግራችሁ እንግዲህ በታላቅ ደስታ ነው። ስለዚህ ሁላችሁም ይህን ነገር እንድትጠቀሙ እፈልጋለሁ። ምክንያቱም አብዛኞቻችን እቃችን አሪፍ ሆኖ ኳሊቲ ያለው እቃ እያመረትን ግን ወደ ሜዲያው ስለማይደርስልን፣ ወደ ሶሻል ሚዲያው፣ ወደ ሰዎች ስለማይደርስልን ወደኋላ የቀረን ሰዎች፣ ገንዘብ አልሸጥልን ያለ ሰዎች አለን። ስለዚህ እነዚህን ሰዎች ደግሞ እኔ በምችለው አቅም በአቅሜ በሶሻል ሚዲያዬ እንዲተዋወቅላቸው እፈልጋለሁ። ነገር ግን ውሸት የሌለበትና ህጋዊ የሆነ ከህገ ወጥ የጸዳ መሆን አለበት። ከህገ ወጦችም ጋር ተባባሪ አይደለውም። ስለዚህ ይህን ነገር ተጠቅማችሁ መታችሁ ማስተዋወቅ ትችላላችሁ። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት የመኪና መረጃዎች እነዚህን ይመስሉ ነበር። ስለተከታተላችሁኝና አብራችሁኝ ስለቆያችሁ እጅጉን አድርጌ አመሰግናለሁ። እንደተለመደው ቪዲዮዋን ላይክ በማድረግ እንዲሁም ደግሞ ለወዳጅ ዘመዶቻችሁ ሼር በማድረግ አካፍሉልኝ እላለሁኝ። አብራችሁኝ ለቆያችሁ ሁሉ እጅጉን አመሰግናለሁ። ባይ ባይ።